متأسسي نجا. كوكو ماتو ماتو قرشالو تنساج. ያለው ብዙም ያነቡ ጓደኞች እንዳሉኝ አውቃለሁ። የኔ ቤተሰብ ንባብ ላይ እንዴት ነው? አባባ መልካሙ። አቤት። ዶክተር አክሊሉ ለማ ነው ያቆታል? ዶክተር አክሊሉ ለማ ሐኪም ነው? አዎ። ማን ነው እሱ? እስኪ ንገረኝ። እንዶድ ያቃሉ? እንዶድ? ጌታ እንዶድማ ሳሙና እንደልብ ባልነበረበት ሰዓት በእንዶድ ነበር ልብሳችንን እሽት ታርገንም እናጥብ የነበረው። ታዲያ እንዶድ ከዶክተሩ ጋር ምን ያገናኘዋል? እንዶም እንዶድ በመጣቀም መዳኒት ሰርቷል። መዳኒት? ግን አንተ እንዴት እንዶድ አወቅ? ከመጻፍ አንብቤ ነው። መጻፍ? አምኖናል ወይ ትላልቅ ሰዎች ወይ መምህራኖች ሲያወሩ ሰምተ ነው እንጂ ማን ይሙት በዚህ እድሜ ታነባለ? አንተ እኮ ልጅ ነህ። አረ ተው አይሄ። አባባ መልካሙ አምኖናል ማንበብ የሚችላል መሰላቸው። ምክንያቱም እድሜው ሲያዩት ልጅ ነው። እራሽ ብሎ ስለ ዶክተር አክሊሉ ለማ ስለ እንዶድ እንዴት ሊያቅ ይችላል ብለው ግራ ገባቸው። አምኖናል ግን ማንበብ ይወዳል። እንግዲህ ለዚህም ነው አምኖናል ስለ ዶክተር አክሊሉ ለማ ያወቀው። ዶክተር አክሊሉ ለማ ተመራምሮ ከእንዶድ የብላርዚያን መድኃኒት አግኝቷል። ጎበዝ አምኖናል። አንድነት ወይ አባባ መልካሙ መጻፍ ያነበብሽ ምግብ መስራቱ ምግቡ አርብሽ? አባባ መልካሙ በዛ መጻፍ መሰረት እኮ እንዴት አይነት ቆንጆ ምግብ አመጣጥኝ እየሰራው እንደሆነ በጣም መጻፉ ጠቅሞኛል። ከመጻፍ ላይ እንዴት ሆኖ ነው ከመጻፍ ላይ ምግብ የሚሰራው? አይ ሞያ እንዴት አይ ሞያ አንድነት ምግብ መስራት ተወዳለች። የማታቆን ምግብ ከመጻፍ አንብባ ትረዳለች። ጎበዝ አንድነት። እረስቸው ፖስታ መጥቶልኝ ነበር። እረስቸው አይሄ ማን ነው የሚያነብልኝ? አባባ መልካሙ ነው ያነብብልኝ። አንተ ማን ልጅ ነህ? አቶ ተሰማ ወልደ ማርያም ለአባባ መልካሙ። እንዴ የሚገርም ነው ይሄ ልጅ ያነባል። አንድነት ኢትዮጵስ ኑ ጉዳችሁን ስሙ። አረ ይሄ ልጅ ያነባል። አባባ መልካሙ ጠሩን እንዴ? እንዴ ኑ ግቡ ኑ። አረ ጉዳችሁን ስሙ ያነባል። አምኖናል ያነባል። የሚገርም ነው እኮ አነበበ እኮ ገርሞኝ እኮ ነው። ለዛ ነው የጠራኋችሁ። እስቲ አንብብልን። አባባ መልካሙ እንደምን? እኔ ፈጣሪ ይመስገን ደህና ነኝ። አባባ መልካሙ ላሚቷ ወልዳለች። እንዴ ላሚቷም ወለደች? አምኖናልም ለካስ ማንበብ ይችላል። ናሲ ና ልሳም። አባባ መልካሙ አምኖናል እኮ ማንበብ ይችላል። ይገርማል እኮ ገና በዚህ እድሜው እንዲህ ካነበበ ወደፊት ትልቅ ሲሆን ብዙ እውቀት ያገኛል። በጣም ይገርማል። አያችሁ ቤተሰቦቼ ልክ እንደናንተ ማንበብ ይወዳሉ። ስለ ፀሐይና ጨረቃ
ብዙ መጻፍ አለ ብዙ ምርጫ ትልቅ ዓለም ማይጠገብ አፈሽ ታፈሽ ነው የተረት ዓለም ደስ ደስ ይላል።